አሁን ደግሞ ስለ ማይክሮሶፍት ቲም ሚቲንግ ፊቸርስ እናያለን። የተለያዩ መንገዶች አሉ። አንድ ስብሰባ ወይ ሚቲንግ በማይክሮሶፍት ቲምስ ለመጀመር አንደኛው ስኬጁል አርገን ቀጠሮ ይዘን የምናደርጋቸው ስብሰባዎች አሉ። ስኬጁል አርገን ስኬጁሉ እናንተ ያስቀመጣችሁ ስኬጁል ዛጋ ወደ ሌላኛው ሰው ስብሰባውን ተሳታፊ ለሆነው ሰው ሄዶ ያ ሰው አክሰፕት አርጎ ኢንቪቴሽን ስብሰባ ሊኖር ይችላል። ለለቱ ስደርስ ወይም አሁኑኑ ሚት ነው ብላችሁ አሁኑኑ ወደ ስብሰባ መግባት ትችላላችሁ። እንዲያውም ደግሞ እንዲው ኮል የምለው ልክ እንደ ስልክ ኮል ማረቅም እንችላለን። ኮል አርገንም ማውራትና ሪከርድ ማረቅ ስክሪንም ሼር ማድረግ ይቻላል። የተለያየ መንገዶች አሉ። እያንዳንዱን ለማየት እንሞክራለን። የመጀመሪያው መንገድ ሚቲንግ ስኬጁል ማድረግ ብትፈልጉ ማለት ነው። እዚህ ጋር በግራቡኩ እንደምታዩ ካላንደር አለ። ሚቲንግ ስኬጁል ለማድረግ እዚህ ካላንደር ጋር መተን ይሄን ካላንደር እንነካለን። ከዛ መቼ ነው ሚቲንግ እንዲሆን እንፈልገው የሚለው ነው ወስነን ለምሳሌ ነገ ቢሆን ሚቲንግ እንዲሆን የፈለግነው መቼ ነገ 9 PM እንኳን ከሚሆን እስኪ ወደ ሰዓቱን ኤኒ ታይም እዚህ ጋር ማድረግ እንችላለን። ለምሳሌ አንደኛው ሚቲንግ ታይትል ያስፈልጋል። እንደገና ወደ ኋላ ልመለስና ላሳያችሁ። ካላንደር ላይ መጣን፣ ቀንን ወሰንን። ቀኑን ከወሰንን በኋላ እዚህ ክሊክ ስታደርጉ ወደዚህ ስክሪን ያመጣችኋል። አድ ታይትል ላይክ በሆነ ነገር የሚቲንጉን ታይትል ትመርጣላችሁ። ለምሳሌ በጀት አፕዴትስ ላይ ዲስከስ ለማድረግ ነው። እዚህ ጋር አድ ሪኳየርድ አተንዲስ እነማ የግድ መገኘት ያለባቸው እነማን ናቸው ይላል። አተንዲዎችን እዚህ ጋር መምረጥ ይችላለሁ። ከዛ በኋላ እዚህ ጋር መታችሁ ለም ሰዓቱን ቼክ አድርጉ። ለምሳሌ ስንት ሰዓት ነው የሚጀምረው? ሰዓት መምረጥ ይችላል። ለምሳሌ ተወጥሪ ከዛ ላይ እስከ 1 PM 30 ሚኒት ነው። ከፈለጋችሁ 1 አወር እንዲሆን ማድረግ ትችላላችሁ። ኦል ዴይ ከሆነ እዚህ ጋር ይሄን ክሊክ አድርገን ኦል ዴይ ማለት እንችላለን። ነገር ግን የኛ ኦል ዴይ አይደለም። ከዛ በኋላ እዚህ ጋር አንዳንድ ጊዜ ሪፒት የሚያደርጉ ስብሰባዎች አሉ። ወር በገባ በዚህ ቀን ወይም እዚህ ጋር ስታዩ ሪፒት የሚያደርግ አለ። ኤቭሪ ዊክ ሊሆን ይችላል፣ ዴይሊ፣ ዊክሊ፣ መንስሊ፣ ይርሊ ወይም ከስተም ራሳችሁ ወር በገባ በዚህ ቀን ወይም በዚህ ዕለት ብላችሁ ማስቀመጥ ትችላላችሁ። እዚህ ጋር ሰው አተንዲንግ ጋብዘናል፣ ግን ተሆል ቻናል የሆነ ቻናል ተሆል እዛ ቻናል ቲሞች መሳተፍ አለባችሁ ካላችሁ ደግሞ ቻናልም ሰለክት ማድረግ ትችላላችሁ። አድ ቻናል ብትሉ ይሄው የትኛው ሳይት ላይ ያለ ቻናል ነው የሚለው የትኛው ቲም ላይ። ስለዚህ ቲሙን መርጣችሁ ከዛ ቲም የፈለጋችሁት ቻናል ሰለክት ማድረግ ትችላላችሁ። እዚህ ጋር ደግሞ አድ ሎኬሽን የምላለ ይሄ ለምንድን ነው የሚያስፈልገው? ብዙን ጊዜ መስሪያ ቤት ሲሆን ሎኬሽን አለ። ለምሳሌ ኦፊስ ውስጥ ሆኖ ራሱ የተለያዩ አዳራሾች አሉ። እነዛ አዳራሾች እንደ ሪሶርስ እዛ ኦፊስ 365 ላይ ገብቷል ወይ ኤዲ ላይ ገብቷል። እና ያንን ሎኬሽን መምረጡ ለምንድን ነው የሚያስፈልገው? አንዳንዴ በተመሳሳይ ሰዓት ቡክ የተደረገ ሌላ ስብሰባ ሊኖር ይችላል። ስለዚህ ያ አዳራሽ እናንተ ባላችሁት ሰዓት እና በዛ ቀን ፍሪ መሆኑን ማወቅ ስላለባችሁ እዚህ ጋር ሎኬሽኑን ስታስገቡ ይሄ ቡክድ ነው ሌላ ስብሰባ አለ ልላችሁ ይችላል። ስለዚህ ሌላ አዳራሽ እያስገባችሁ እንደ ሪሶርሶችን እዚህ ላይ ሰለክት ማድረግ ትችላላችሁ። ወይም ከመስሪያ ቤት ውጭ ያለ ስብሰባ ከሆነ ደግሞ አድራሻውን አድሬሱን እዚህ ጋር ለተሳታፊዎች እንድደርስ የዛ የስብሰባውን አድሬስ ወይም የኢቨንቱን አድሬስ እዚህ ጋር መጻፍ ትችላላችሁ። ታይፕ ዲቴይልስ ፎር ዲስ ኒው ሚቲንግ እዚህ ጋር ዲቴል ማስቀመጥ ትችላላችሁ። ቀደም እንዳየነው እዚህ ጋር ደግሞ ፎርማት ማድረግ እንችላለን። ቬሪ ኢምፖርታንት ከሆነ ቬሪ ኢምፖርታንት ሚቲንግ ነው ማለት እንችላለን። ኤቭሪቲንግ ላይ ኤቭሪቲንግ ስለምት እዚህ ጋር ስንጨርስ እዚህ ጋር መተን ሰንድ የምለውን በተን ስናገኝ ሰንድ እንላለን ማለት ነው። ስለዚህ ይሄ ሚቲንግ
schedule ሆናል ማለት ነው። ይሄ አንዱ መንገድ ነው። ሁለተኛው መንገድ አሁን ወደ ቲጋኔት ሁለተኛው መንገድ schedule ማድረግ አላስፈልጋችሁ ምን ነበር? አሁን ነው ወደ ስብሰባ መግባት ብትፈልጉ እዚህ ጋር meet ነው የምላለ አይታችሁታ? schedule meeting ማድረግ እንችላለን። አንደኛው schedule meeting እዚህ ጋር schedule ማድረግ እንችላለን። እዚህ calendar ላይ ሁለቱም ቦታ የተመሳሳይ ነገር ነው። አሁን ግን እስኪ meet ነው አሁን ነው schedule ሳይስፈልግ አሁን ነው ስብሰባ መጀመር ብንፈልግ ይሄን ክሊክ እናረጋለን ማለት ነው። ስለዚህ ወደ ስብሰባው እንወሰደን ማለት ነው። ከዛ እዚህ ምን ይላል ለምሳሌ ካሜራችሁን ኦን ኦፍ ማድረግ ትችላላችሁ። background filter ማድረግ ትችላላችሁ። ልክ zoom ላይ እንደምናረው setting ላይ ገብተን ኮምፒውተር ኦዲዮን ቼክ ማድረግ እንችላለን። room audio ካለ እሱን ቼክ ማድረግ እንችላለን። እዚህ ጋር ሁሉ ነገር ሲጨርሱ join now የምለው እዚህ ጋር ይመጣላችኋል። ያኔ ይሄ ሁሉ ነገር ready መሆኑን ስታውቁ join now የምለው ነገር መንካት ትችላላችሁ ማለት ነው። ስለዚህ schedule ማድረግ ይቻላል። meet ነው ተጠቅመን ስብሰባ ማድረግ ይቻላል ማለት ነው። እንደ ካንድ ሰው ጋር ከሆነ ስብሰባ ማድረግ የፈለጋችሁ ግን እንዲሁ ኮል የምለውን ብቻ በመንካት እዛ ሰው ጋር መደወል እንችላለን። ስክሪን ሼር ማድረግ እንችላለን። ሪከርድ ማድረግ እንችላለን። ሁሉ ነገር ስብሰባውን ካንድ ሰው ጋር ወይም በግሩፕ ወይም ትልቅ ኢቨንት ኦርጋናይዝ ማድረግ የምንችልበት ሁሉም ፋንክሽናሊቲዎች የተሟላ ነው ማለት ነው። ማይክሮሶፍት ቲምስ ላይ ከኔ ጋር ቆዩ።